رسول الله فخرا وتشريفا، ولم أكن البديع. መልካም የመውሊድ በዓል ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ እያልኩ ከክቡር አቶ ሙራድ አብዱል ሃዲ የሐረሪ ክልል ርዕሰ መስተዳድር ጋር በመኖሪያ ቤታቸው ያደረግነውን የመውሊድ በዓል ቆይታ እንድትከታተሉ እንጋብዛለን። መልካም ጊዜ። ባህር ደግሞ ሌላ ተጨማሪ ባህሎች አሉ። አሹራና ሌሎችም ሸዋሊድ ያንን የምናከብረው ከቤተሰብ ጋር ከአዝማት ጋር ያው ዚያራ በማድረግ ቤተሰብ ባለው አቅም ልብሶች በመግዛት እና ተሰባስቦ በመውሊድ መልክ ነው ሁሉም በዓሎች የምናከብራቸው። አጋጣሚ ሆኖ በልጅነቴ ያው የተወለድኩትም ያደግኩትም በኢትዮጵያ እስልምና ማዕከል በሆነችው በእስልምና ባህልም ሀብታም በሆነችው ሀረር ነበር። በዚህም ሂደት ውስጥ ነው ያደግኩት። የእስልምና ትምህርት ቤት እየተማርኩኝ እና ከህይወቴ ጋር መውሎትም የተቀራኘ ነበር። በትምህርት ቤት ጀምሮ በአባድር በሌላች ቦታዎችን ስናከብረው የነበረ በዓል ነው። በልጅነት ጊዜ የእስልምና ትምህርት ቤት ማን ነበር። ያው መውሉድ ሲከበር አንድ ቀን ቀደም ብሎ አብዱልቃድር ጄላ ባሉ ከዚ 15 ኪሎ ሜትር ርቀት ላይ ይገኛል። እኔና የትምህርት ቤት ጓደኞች ጠፍተን እዛ ሄደን ቤተሰቦች ሲፈልጉን ነበር። የሚያሳድግህ ህዝቡ ነበር፣ ያ የሚጠብቀህ ህዝቡ ነበር። ትንዘሚ ላይ እሱ ነበር። ሌላው ከትንሽ ወጣ ስለሆን ድቤቶች መምጣት ጀምሯል። ለምን መውሉድ ይከበራል፣ እንዲህ ይላል፣ እንዲህ ይላል የሚል ያ ሀረር ላይ ተቀባይ አልነበረውም። እኛም የራሳችን መድረክ ፈጥረን ይሄ ረሱላችን የተወለዱበትን ማክበሩ ሰው አንድ ላይ ጋዘር መሆኑ ካልቸራችን ጋር የተያዘ መሆኑን በዛ ላይ ኢንዳክቲስት ስራዎች የጀመርኩበት መሆኑ ትዝም ነው። አክቹዋሊ ቤተሰቦቼ ልጆቼም ባለቦቴ ያለብን ኃላፊነት የምረዱ ናቸው። ትንሽ እናቴ ባለፈው 15 ዓመት ነው ከፍተኛ አመራርነት ስራ የነበረው። ያው በበዓል ቀን እናቴ ኤክስፔክት ተደርጋለሁ እንድትፈልጋቸው ያኔ ይሄ ብቀርብና ልጄን በመልሱልኝ የምል አይነት ነገር አለ። ከቤተሰቦች ጋር እስከዚህም ይህንም በል ጫና አይኖርም። አዲስ አበባ ሌላም ቦታ በስራ ምክንያት አብዛኛውን እንደ ሌላው ሰው አታከብርም። እንደ አጋጣሚ
منو سراح بمال جانا بمال نور بتكذب كم يسوى تجار كم يتجار من نسال له بتوني تعال أنا بزوم كم يسوى كار يه ميار رابك نجار يلاو ወደ ፖለቲካው ዓለም ገባሁት ተማሪ ሆኜ ነው ተማሪ ያድግ ግራጁዌሽን ይረካብ ያድግ ይገባ ስል እና ከዛ በኋላ ያድግ ገባ ግራጁዌሽን ተማሪ ነበርኩ በዛ ሁሉም የራሱ ብሔረሰብን በማደራጀት እንቅስቃሴ ውስጥ ነው ገባሁት በዛ እንቅስቃሴ ውስጥ ስገባ ለአስር ዓመት ያህል በታችኛው መዋቅር በኃላፊነት ደረጃ ነበር ስራ የነበረው። ከድርጅት ህይወት በፊትም በደርግም ዘመን ያው ጆገርን ለመቀየር የተዘረጋች ስለነበረች ባህልን ለመጠበቅ የሙዚቃ ቡድኖች በማደራጀት ተማሪዎችን በመርዳት እኛ ካምፓስ ሆነን በዚህ በዚህ አክቲቪቲ ውስጥ ነበርኩ። ወደዚህ ስልጣንም ስመጣ ራሴ አደርገዋለሁ የሚል የነበሩ ጉዳዮች የምታዩ ነገሮችን ለማድረግ እድል ነው ያገኘሁት። በዛም ክልላችን እንደምታወቀው የተለያዩ ብሔር ሰዎች የሚኖሩበት በሁለት ድርጅቶች የሚመራ በዚህም እናውቀው ነበርበት ነው። ይህን አንድ ሰልፍ የማድረግ ሀሳብ ነበር። በዚህም ተሳካ ብዬ ነው ማስበው። ሁሉንም ብሔር ሰዎች አካትለን ሁለቱም ድርጅቶች እንደ አንድ ድርጅት ሆነው ክልላት ስራ ባልደረቦች ጋር ሆነ ወደ ልማት ጎዳና አስገብተናል። ከሱም በተጨማሪ ክልሉ ላይ ከፍተኛ ውሃ ችግር ነበር። ይሄ ችግርንም ስንጀምር ውሃ ቢሮ ኃላፊ ነበርኩኝ። ርዕሰ መስተዳድር ሲሆን በዚህ በሆንኩበት ጊዜ ችግሩ የተፈታበት ሁኔታ ነበር። ሌላው ትልቁ ከሌሎች ክልሎች ሀረር ልዩ የሚያደርጋት ሀረር ህዝብ ራሱ ልዩ የሚያደርገው አብዛኛው ህዝብ ተሰዶ ነው ከውጭ ያለው። ይሄን ህዝብ እንዴት እንሰበስበዋለን? ወደ ቀይ ከሀገሩ ጋር እንዴት እናያይዘዋለን? ካስታወስን የኢትዮጵያ ሚሊኒየም ቅርብ ብሎ የሀረር ሚሊኒየም ብለን ዋናውን ፐርፐስ ህዝቡን ከሀገሩ ጋር የማስተሳሰር እና እንዳይጠፋ የማድረግ ስራዎች መስራት ነበረብን። ካልቸሩንም ባህሉንም አብዛኛው መጠበቅ ነበር። ለዚህም ልዩ ፕሮግራም አውጥተን በዚህ ላይም ተስፋ ሰጪ ምልክቶች አለ የሚል አለ። ሶስተኛው ድርጅቱ ለመቀየር ነበር። ድርጅታችን እንደ ባህል ነበር የተደራጀው። በእድር የድርጅት ቅርጽ አልነበረው። ይህንም ከውስጥ በመታገር በሰባተኛው ድርጅታዊ ጉባኤያችን ላይ መሰረታዊ የአደራጀት የአሰራር ለውጥ አምጥተን አሁን ኢህአዴግ ጋር ተመሳሳይ አወቃቀር አሰራሮችን ባህሎችን ደረጃ ላይ ለማድረስ የራሴ ብቻ ሳይሆን እኔ ሀሳቡን በመንቀት ከስራ ባልደረቦቼ ጋር የተሳካ ስራዎች ተሳክቶልኛል የሚል እምነት አለ። ሀሳቦችን አትሊስት አንዳንዶቹ ማለት ጀምራለሁ። ከመሬት ላይ ወጥተው ብዙ የሚቀሩ ነገሮች አሉ። ብዙ የሚቀሩ ነገሮችን ደግሞ ቀጣይ ባልደረቦችን መንገድ ስለተቀመጠ በዛው መስመር እንጨርሳለን እንደምንመታለን። ሌላው እንግዳችን ወይዘሮ ሃናንዱሪ የክቡር አቶ ሙራድ አብዱል ሀሪ ባለቤት ናቸው። የልጅነት ጊዜያቸውን በታሪካዊ ጀጎል በዓልን እንደ ሙስሊም ማህበረሰብ በተለይ እንደ ሀረሪ ብሔረሰብ የተለመደና ቀደምት ባህልና እምነት ከጓደኞቻቸው ጋር ማሳለፋቸውን ጋዜጠኝነትና ኃላፊነት እንዲሁም ቤተሰብና በዓልን አስመልክቶ እንዲህ ነበር ቆይታ ያደረግ ነው። እንደ እስልምና ሃይማኖት በሶስት በዓላት ነው ያሉት። ከሶስቱ አንደኛው ነብያችን መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው።
ነቢ መውሉድ እና ሁሉም በዓላት ላይ የሆነ የራሱ የሆነ ተመሳሳይ የሆነ ለየት ያለ ባህል ነው ያለው። ያው እንደ ሐረሪ ባህል ስታዩ ደግሞ በተለያየ መንገድ ነው የምናከብረው ሸዋሊድና አሹራንም ጨምሮ ማለት ነው። እና ነቢ መውሉድም ሲከበር ያው የበዓል ልብስ ይገዛልናል እጃችንን ሂና እንቀባለን። እና ያው ማታ ላይ እናቶች ገና መግሪብ ከተሰገደ በኋላ በጊርጊራ ማለት ነው እሳት ይጨመርና የሚሸት እጣኖች ኡድ ይደረጋል እና እጣን እንትን ይጨመርና ከዛ በኋላ ኢሊሊሊሊ ይላሉ ሁሉም። እና ያ የሆነ የተለየ ደስታ ነው የሚፈጥረው ስሜት አለና በጣም ደስ ይላል። ከጎረቤት ጋር ያ ኢሊሊ ሲባባል ሁሉም እየተሰማማ አረ ከሌ ቤት ተብሏል ይባላል። ከዛ በኋላ ሁሉም አንድ ላይ ይላል እና ጆጉል ራሷ የሆነ የራሷ የሆነ ሽታ ይኖራታል ስትገባ ሽታው በጣም ደስ የሚል ከየቤቱ የሚወጣው እጣን ነው ኦዱ የሚሸቱ መስከቲዎች ሽታውን የጆጉልን ሽታ ይቀይረዋል ለየት ያደርገዋል። አለ ማታ ይሄ ከተደረገ በኋላ ጠዋት ላይ እስከሚነጋ እንትን ይልብናል ቀኑ ራሱ ይርቅብናል እስኪመጣባሉ አው እስከሚነጋ ድረስ ማለት ነው። ጠዋት ያቺ የተገዛች ልብሳችንን ለመልበስ ጉጉቷ ማለት ነው እሱን ለመልበስ በቃ ጠዋት እስከሚሆን ለሊት ራሱ እየተነሳ አልነጋም እንዴ ሌላ ጊዜ እኮ አትነሳም አልነጋም እንዴ ይልክ ያንን ነገር ታደርጋለህ ማለት ነው። ያንን ከለበስክ በኋላ በጠዋት ዚክሪ በሚደረግበት ቦታዎች አሉ። ሸዋበር አካባቢ አሚር አብዱላሂ ላይ መውሉድ ይደረጋል። በቃ እዛ ላይ እናታች ማለቱ እና ያንን መንዙማዎች ለማየት በቃ ያለን ደስታና እንትን ነገር አልችልም። ድካም የለም፣ ፀሐይ የለም፣ ምንም ነገር የለም። አዎ ብዙም ያጋጠመኝ ነገር የለም። ምን ደስ ይላል ግን እስቲ ከበዓል በልጅነት ዘመን በቃ በልጅነት ልብሱና በእለቱ የሚሰሩ ምግቦችን ለመብላት እነሱ ናቸው ደስታ የሚፈጥሩት። አዎ ያ ከዛኛው ጋር በምንም ታምር ሊገናኝ አይችልም። ወደ ሐላፊነት ስትመጣ ደግሞ የኛ ስራ የምታቀው ነው። እንዳውም ባል ሲኖር ነው ስራ ራሱ የሚበዛው። እና ብዙ ጊዜ ወደ ሐላፊነትም ጋዜጠኝነት ላይ የሚያለሁኝ ብዙ ጊዜ የማሳልፈው በበዓል ጊዜ ስራ ቦታ ነው። እና በጣም የተለየ ኢንቫይሮንመንት ነው። እኛ በዛ ታይም ተገናኘ እንትን ስራው ራሱ ሌላ አዲስ በዓል ነው ለኔ ማለት ነው። እንደ ጋዜጠኝነት ሳየው ማለት ነው ሐላፊነት ላይም ስትሆን ያው ነው ምንም ልዩነት የለውም። ባይገርም ሳነጻጽረው ማለት ነው ድሮ ልብስ ለመልበስ ምግቦቹን ለማየት ነበር ጎጉቴ ማለት ነው። ወደ ጋዜጠኝነት ስመጣ ህዝቡ በምን ይዝናናል በሚለው ላይ ነው የምጨነቀው። በጠዋት ተነስተን ሄደን ቀርጸን ሰው የሰው ደስታ ራሱ ለኛ ደስታ ነው። ሰውን ማዝናናት ራሱ ለኛ ደስታ ነው። እና በዛ ነው የምወጠረው ማለት ነው። ያ በዓል ራሱ ለኔ አንድ እንደ ሌላ ሁለተኛ በዓል ነው የማየውና ሙያዬን በጣም ነው የምወደው። ስለዚህ ሙያው ራሱ እንደ አንድ በዓል ነው የሚቆጠረው ትርሱ እንደ አንድ በዓል ነው። ኦኬ አው ስራ ላይ ብዙ ነገር ነው የሚያጋጥመኝ። ያው አንድ ቀን አረፋ በዓል ነው መሰለኝ ማታ አምሽቼ ነው ቤት የገባሁት። በዓል መሆኑንም ረስቼዋለሁ ግን ስለ በዓል ፕሮግራም እንሰራ ነበር። ቤት ሲሄድ ሁሉም ሽሮ ጉድ ይላል። ምንድነው ስላቸው ነገ እኮ በዓል ነው አሉ። አሁን በለካ በዓል ነው አልኩኝ። በጠዋት አሁንም ተነስቼ ለባብሼ ኢቭን ቤት ምን እያደረጉ ነው ምን እየሆኑ ነው የማውቀው ነገር የለም። በጠዋት ተነስቼ
ሰላት በፊት መድረስ አለብኝ ቅድሚያ ሰዎችን ለማግኘት ማለት ነው ሄጂ ሰራርቼ ለምሳም አልተመለስኩ እና ወደ 10 ሰዓት ደክሞኝ ወደ ቤት ስገባ በቃ ሁሉም ቤት አቆረፈኝ ምንድነው ስላቸው እንዴ ስካሁን በበዓል ምድር ስራ በመናምን ምድር አንቺ ለየት ያልሽ ሰውንሽ እንዲያሉኝ እና ያ አልተረዱኝም ያ ተለቃቀቀ አው አው በጣም ከፍተኛ ስሜት ነው ፈጠረው በጣም ወደ ቤት ተሰብስበት መጣ ደግሞ ሌላ ሶስተኛ ባል ነው የሚሆነው ከነበርንበት ማለት ነው ሶስተኛ ባል ነው የሚመጣው ያው ሐላፊነቱም እየጨመረ ነው የሚመጣው መጀመሪያ የህፃንነትህ ነበር የራስህ ማንንም ሪስፖንሲቢሊቲ የለብህም ሁለተኛ ወደ ስራ ስትመጣ ደግሞ ህዝቡ ሰፊ ህዝብ ነው እንትን የምትለው ሶስተኛ ወደዚህ ወደ ትዳር ስትመጣ ደግሞ ልጆች አሉ ቤት አለ ቤተሰቦች አሉ ያ ሶስተኛ ሐላፊነት ነው ያንን መስተናገድ ከስራና ከስራ ሐላፊነት ጋር ከበድ ቢልም እየተወጣሁት እገኛለሁ ባብለው እንደጥሩ እየተያከብራችሁ ነው እሱ ላይ እየተገኘለ አው ሁሉም ነገር አዘጋጅተናል ያው ሌላው እንደሚያዘጋጀው ማለት ነው ለየት ያለ ነገር የለንም አው ያው ከህብረተሰቡ እንደሚያደርገው ነው እናደርገው ያው የምንወጣው ሁላችንም አንድ ላይ ነው የምንሰራው በመጀመሪያ በጋራ ነው የምንሰራው ያው ስራ እንከፋፈላለን ስራ ተከፋፍለን ሁላችንም እንሰራለን ከሰራን በኋላ ያው እንዳየኸው አከራርበን ቤተሰቦቻችን ጋር አንድ ላይ አሁንን ነው በጋራ የምናከብረው ማለት ነው ሁለቱን አንድ ላይ ነው እየሄደው ምክንያቱም ሁለቱም እኩል ሐላፊነት ናቸው ስራም ሰዓት ስኬጁል አድርጌ ነው መሰራው እዛ ቢሮ ያለኝን ስራ ቶሎ ጨራርሼ ከዛ በኋላ ደግሞ እዚህ እንዳይጎደል እየሮጥኩኝ እመጣና ሁለቱንም እኩል ለማስተናገድ ጥረት አደርጋለሁ ምንም ነገር እንዳይጎል ማለት ነው ነው በዛ መሰረት ነው እንደምንለው ቻናሉን በፕሮግራም እንደምንም ብለው ያካክሱታል ማለት ነው አዎ በፕሮግራም አዎ በፕሮዳክሽን እንትን ባላደርገው አይደረግም ባክሎክ ባላደርገም የሙያ ቋንቋ ስናደርግ እሺ እንግዲህ በመጨረሻ ያው ለምን ላይ እስልምና እምነት ተከታዮች ባሉን በሰላም እንዲያሳልፉ መልእክቱን እንዲያስተላልፉልንና ቃሪ አለን ነገር ካለ ያው ለመላው ለሐረሪ ህዝብ ለመላው ሙስሊሞች ሁላ እንኳን ለመውሊድ በዓል አደረሳችሁ እላለሁ በስሜና በሐረሪ ብዙሃን መገናኛ ስም እሺ መልካም በዓል እንድትሰሙ አሜን ለነበረን ጣፋጭና አስደሳች ቆይታ ለክቡር አቶ ሙራድ አብዱል ሃዲ የሐረሪ ክልል ርዕሰ መስተዳድርና ለባለቤታቸው ለወይዘሮ ሃናንዱሪ በሐረሪ መገናኛ ብዙሃንና በአድማጭ ተመልካቾች ስም እያመሰገንኩ መልካም የመውሊድ በዓል እየተመኘው ፕሮግራሜን በዚህ አጠናቅቃለሁ። መልካም በዓል።